ሁላችንም የምናቀውን እግዚአብሔርን ቃል ማቴዎስ ወንጌል ምዕራፍ 3 መጽሐፍ ቅዱስ ያዝን ሰዎች ካለን አዲስ ኪዳን ላይ ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ ያለውን ሁለት ቁጥሮችን ብቻ ካነበብኩኝ በኋላ ራስን ለኢየሱስ መፍቀድ በሚል አብረን እግዚአብሔርን ቃል እናያለን። ራስን ለኢየሱስ መፍቀድ ብዙ ራሳችንን እንድንፈቅድላቸው የሚጠይቁ አካላት ብዙዎች አሉ። ዛሬ ግን ተለይተን ራሳችንን ለእግዚአብሔር እንሰጣዋለን። ሰው ካለ በደም ባሜን ይበለኝ። ቀኝን ከፍ አድርገና እኔ ይበልስቲ ራሴን በፈቃዴ ዛሬ ለኢየሱስ ፈቅድለታለሁ። እርግጠኞች ናችሁ? አጨብጭባችሁ ለጌታ ክብር ስጡልኝ። ለኢየሱስ መፍቀድ ራስን ለኢየሱስ ራስን መፍቀድ በደንብ አርጋችሁ ስሙ። ይሄን ራስን በደንብ አርጋችሁ ስሙኝ። ራስን ለማ ለኢየሱስ ምን ማረግ? ኦፕ መፍቀድ። እንደወደድክ ስራ፣ ንገስብኝ፣ ሐሳብ ያገኘኝ፣ ፈቃዴ ያልከው ይሁን ብሎ ራስን ለኢየሱስ ምን ማለት? መፍቀድ። ለሌላ ከፈቀድክበት መንደር ዛሬ ኢየሱስ አውጥቶ የራሱ ያረጋል። ጨከና አርጋ አሜን በለኛ። ባላወክበት ባላወክሽበት ዘመንሽን ለሌላ አሳልፎ የሰጠሽ ከሆነ ዛሬ ብርቱ የሆነው ጌታ በሕይወትሽ ጣልቃ ይገባል፣ ይረከብሻል፣ ቀንበርሽን ከላይሽ ላይ ይሰብረዋል። ጨከና አርጋ አሜን በለኛ። እናንብበው የእግዚአብሔርን ቃል ማቴዎስ ወንጌል ምዕራፍ 3 ቁጥር 13። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ማ? ኢየሱስ። በማ? በዮሐንስ። ዮሐንስ ግን እኔ ባንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህ ብሎ ይከለክለው ነበር። ኢየሱስም መልሶ አሁን ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። አሁን ኢየሱስ ምን በልልኝ? ፍቀድልኝ፣ ፍቃድን እፈልጋለሁ፣ አንተ ያንተን ፍቃድ እፈልጋለሁ ባለ ጊዜ የዚያን ጊዜ ምን አለለት? ምን አረገለት? አልሰማችሁም? ትፈቅድለታለህ፣ ቀንበር ይሰበርልሃል። አሁን ባነበብኩበት በዚህ በማቴዎስ ወንጌል ምዕራፍ 3 ላይ ከቁጥር 1 ጀምሮ እናንተ ቤታችሁ ማንበብ ትችላላችሁና መጥምቁ ዮሐንስ ስለ ኃጢአት የውሃ ጥምቀት እያጠመቀ እንደመጣ እና ብዙ ነገሮችን እየተናገረ እናንተ የእፉኝን ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን ነገራችሁ? ማን ጠቆማችሁ? እያለ ብዙ የእግዚአብሔርን ቃል እየገለጠ እያስተማረ ለሕዝቡ እየተናገረ የመጣበት ክፍል እንደሆነ የእግዚአብሔር ቃል ይናገራል። ወረድ ይልና ስታነቡ ስለ ኢየሱስ ክርስቶስ ዮሐንስ ሲናገር እንደዚህ አለ፣ እኔ የጫማውን ጠፍር እፈታ ዘንድ የማይገባኝ ከእኔ በኋላ የሚመጣ አንድ ጀግና አለ። ስለ እሱ እኔ እጠቁማችኋለሁ፣ ስለ እሱ እኔ እናገራችኋለሁ እያለ ስለ ኢየሱስ ክርስቶስ እየተናገረ እኔ በውሃ ነው ማጠምቃችሁ፣ እሱ ግን በመጣ ጊዜ በእሳት። ዛሬ እሳት ይውደቅብህ። እኔ የማጠምቀው ጥምቀት የውሃ ጥምቀት ነው አለ። እሱ ግን ሲመጣ በእሳት ያጠምቃል። መንሹ በእጁ ነው ያለው፣ ከእኔ ይበልጣል አለ ስለ ኢየሱስ ሲናገር። ይህን እያደረገ ከመጣ በኋላ ልክ ቅድም ባነበኩበት ቁጥር ላይ ቁጥር 13 ላይ እንደዚህ አለ፣ ኢየሱስና ዮሐንስ ተገናኙ። ዛሬ ከኢየሱስ ጋር መገናኘት ይሆነለን። ሰዎች ቸርች መጥተው ከፕሮግራም ጋር ተገናኝተው ነው የሚሄዱት። ሰው ቸርች መጥተው ከችግሮቻቸው ጋር ተገናኝተው ነው የሚሄዱት። አሊያም ከጓድ ግን ዛሬ መረኩ እዚህ ቤት ከመጣበት ጊዜ ጀምሮ ከመለኮት ዓለም ጋር መገናኘት ይሆነለን። ሰው እንቆቅልሹ የሚፈታው፣ ሰው ጥያቄው የሚፈታው፣ ሰው ካዘነበት ነፃ የሚወጣው፣ ሰው ግራ ከገባበት ከዚያ ግራ መጋባት የሚያመልጠው ከኢየሱስ ጋር ሲገናኝ ብቻ። ብዙ ሰዎች ከሚሰቃዩበት ስቃይ ቀኝን ከፍ አድርገን ንመርቅ በኢየሱስ ስም። በየትኛውም ቦታ ስሙ በሚጠራበት የትኛውም መንፈሳዊ ነገር በሚደረግበት አንተ ግን ከኢየሱስ ጋር ተገናኝተ ልዩነት አምጪ ያደርግ። ብዙዎች ኢየሱስን ሲያጋፉት፣ ብዙዎች ኢየሱስን ገፋ ገፋ ሲያደርጉት፣ አንድ መነካት የነካች ሴት አለች። ከኢየሱስ ጋር ትክክለኛ የሆነ መገናኘት የተገናኘች ሴት ነበረች። ዛሬ ነብዩ ጋር ሳይነካ ነብይቷ ቃል ሳታወጣ ቁጭ ባልክበት ከኢየሱስ ጋር መገናኘት ይሆነልን። እየመረኩ ነው። አሜን በላይ የዚያኔ ትንቢት ሳይመጣ ነጻ ትወጣለህ።
እጅ ሳይጫን ቀንበር ይሰበራል። የዚያኔ እንቆቅልሽ ይባይ አማይ ካላማን ይባላይ ወዲያው ይላል ማን ነው የነካኛል አተ ማን ነው የነካኛል ኢየሱስ እንዴ ምን ነካሉት ኖ ኖ ኖ ኖ ኖ አለ የነካኛል ፕሮግራም ሊያደምቅ የመጣ አይደለም መንፈሷ ተጠምጣ እንደ መጣይ ሴት አለች አለ እሷ ያራተው ያይ ግዴላችሁም ስትዘወራ ነው እኔ ነኝ አለች ሳሬ ከኢየሱስ ጋር መገናኘት ይሆናል ቤት ከኢየሱስ ጋር ይገናኛል ትዳር ከኢየሱስ ጋር ይገናኛል ያስነቀሰ ከኢየሱስ ጋር ይገናኛል ቀኝን ከፍ አድርገን አገናኘዋለሁ በለኛ እንዳልከው ይሆናል ድል ያለው ከኢየሱስ ጋር ስትገናኝ ብቻ ቸርች መጣ ወንበር ላይ ተቀምጠ ሲዘመር አጨብጭበ ሲሰበክ ጭንቅላትን ነቅንቀ ፓዶ የሚያደርግን ወግቼልሃለሁ ስለዚህ ዮሐንስና ኢየሱስ ምን አሉ ተገናኙ ያገናኛችሁ አሁን አጃለሱ አያተ ብትገናኝ ይሻላል በሉ ከኢየሱስ ጋር ብትገናኝ ይሻላል ዘመኑ ክፉ ነው በሉ አንዳንድ ሰው እኮ ተንበርክኮ ራስ ከኢየሱስ ጋር እኮ አይገናኝም ታቃላ ከችግሩ ጋር ተንበርክኮ ተንበርኩ አሁን ስንቶቻችሁ ጌታን እዚህ ቤት እንዳላችሁ እግዚአብሔር ነው የሚያውቀው አሁን መርማሪ መልአክ እዚህ ቤት ገብቶ ልባችን ቴስት ቴስት ቢያደርግ ስንቶቻችን አንዳንዶቻችን እኮ ቤት ሄደናል አንዳንዶቻችን ልጆች እዚህ ጋር አንዳንዶች በስራ ቤት ሄደ አንዳንዶቻችን በሽታ ወግቼልሃል ዮሐንስና ኢየሱስ ተገናኙ ማውራት ጀመሩ ወይኔ ዛሬ ማታ በተኛበት ከኢየሱስ ጋር ተገናኛል ይሄ ሰበር ድምጽ ነው አሜን በለኝ በጌታ ከኢየሱስ ጋር ስትነጋገር መለኮት ዓለም መገለጥን ይሰጣሃል ከኢየሱስ ጋር ስትገናኝ መለኮት ዓለም ጠላቶችን ይመታልሃል ስለዚህ ኢየሱስና ዮሐንስ መነጋገር ጀመሩ ኢየሱስ ዮሐንስን ልጠመቅ ይገባኛል ባንተ አለው ከዛ ዮሐንስ እንደዚህ ኖ ኖ ኖ ኖ ኖ አንተ በኔ ልትጠመቀ አይገባህም እኔ ባንተ እንጂ አለ ክርክር ያለ ይመስለኛል ኢየሱስ ወደ ምድር የመጣው ምሳሌን ትቶ ሊሄድ ነው ከኔ የሚበልጥ ታደርጋላችሁ ብሏል ኢየሱስ በምድር ላይ የኖረበት ዘመን በሙሉ ለሌሎች ለተከታዩ ትውልዶች ለአገልጋዮች ምሳሌ ትቶ ሄደበት ነው ተማሩ እያለ እዩ እያለ አስተምሩ እያለ የተናገርኳችሁ ንገሯቸው እያለ ስለዚህ ኢየሱስ ይዞ የመጣው ምሽር አለ ተልኮ አለ ዮሐንስና ኢየሱስ መነጋገር ጀመሩ አረታው ፍቃድልኝ ስለው ኖ ኖ ኖ ይላል እኔ ላንስ አንተ ለትልቅ ይገባሃል ይላል ልክ ነው ዮሐንስ ወረድልና ቁጥር 15 ላይ ግን እንደዚህ የሚል ቃል አለ ጽድቅን ሁሉ መፈጸም ይገባናልና ምን በልልኝ ፍቃድልኝ አለው ይላል ያን ጊዜ የሚል ቃል አለ ያን ጊዜ ምን አለለት ፈቀደ ለማ ለኢየሱስ እያገለገልክ ህይወትን ለማን ነው የፈቀድከው መንፈሳዊ ስሞች ያሉክ መንፈሳዊ እንቅስቃሴዎች ያሉክ መንፈሳዊ አካሄዶችን ይዘ ራስን ህይወትን ዘመንን ለማን ነው የፈቀድከው የፈቀድንላቸው ነገሮች ፍሬ አላቸው ውጤት አላቸው አሁን ባለንበት ዘመን ላይ በጣንከር ያለ ነገር ነው መናገራችሁ በደም ስሙኝ ጌታ ስላወራኝ አሁን ባለንበት ዘመን ላይ ራሳችንን ዘመናችንን ህይወታችንን እንድንፈቅድላቸው የሚጎተጉቱ ብዙ ጎትኳቾች አሉ ከእግዚአብሔር መንገድ ሊያስወጡን ከእግዚአብሔር ሐሳብ ሊያስወጡን የእግዚአብሔር አጀንዳና የእግዚአብሔር ፈቃድ በህይወታችን ላይ እንዳይፈጸም የሚጎተጉቱ ብዙ አሉ እነዚያ ጎትኳቾች ግን ዛሬ ይዋረዳሉ ባንድ ጨካኝ አማኝ ካለ እግዚአብሔር እነዚያን ጎትጓቾች ያሳውራቸዋል ወጣቶችን የሚጎተጉት ባለስልጣኑን የሚጎተጉት ተማሪውን የሚጎተጉት ነጋዴውን የሚጎተጉት እግዚአብሔር በማይከብርበት ነገር ውስጥ ራሳቸውን እንዲፈቅዱ ብዙ የሚጎተጉቱን ብዙ ነገሮች ዮሐንስ ግን አንድ ድምጽ ነው የሰማው አንድ ቃል ነው የሰማው ጽድቅ የሚባል ቃል አጃቲያ ኮታያ ዛሬ ለጽድቅ ራስን ትፈቅዳለ አማይካላ አሜን ይበለኝ ከክርክር በኋላ ከንግግር በኋላ ከብዙ ቃላቶች በኋላ ኢየሱስ እንደዚህ ብሎ ተናገረ ጽድቅን ሁሉ እስቲ ጽድቅን ሁሉ በሏ አጥንታችሁ ውስጥ ይግባ እስቲ ጽድቅን ሁሉ በሉ እሺ ተለከፉበት አማርኛ ጠፋብኝ ጌታ በጽድቅ መለከፍ ጥሩ ነው ከጎን አጀ በጽድቅ ተለከፍ በሉት
ልክፍት እንዳለበት ሰው በቃ በጽድቅ ኃጢያትም ቢ አመጽም ቢ በቃ ምን ይሶ በቃ ሚላፈልፍ እግዚአብሔር ማይከብርበት ቦታ አልቀመጥም። እንዴ አነጨካይ ዛሬ ማታ ይቀባል የመለኮት ዓለም አሳይን ያረከዋል የጨከነ ሰው ካለ እግዚአብሔር ይቀባዋል። ጽድቅ በሉ ሲ መታወቂያቸው ይሆን ድገሙና ጽድቅ በሉ ውሎ ማደሪያቸው ይሆን ጨምርና ጽድቅ በለኛ ሁለንተናን ይውረዘለ ጽድቅ ሲና ወዲያው ተሸነፈ። አንተ የጽድቅ ሰባኪ ነው የጽድቅ ሰባኪ ሆነ ዮሐንስ እየሰደበ ናንተ አመጸኞች የፍኝት ልጅ የጽድቅ ሰባኪ ነው አንተ ማንንም አይፈራ ይታየኛል 2013 ለምንም የማያመቻመቹ ከውነትን ከውሸት የሚለዩ ጽድቅን ከኃጢአት የሚለዩ እግዚአብሔር ጨካኞችን ያስነሳቸዋል። አረ እኔን ያርገኝ ካልክ ይሆንልሃል። አናመቻመችም አፈር ላይ መተኛት ይቻላል ከኢየሱስ ጋር አሜን። ትቀልዳለህ እንዴ አንተ? ጻድቅ ሲናው ዮሐንስ ወዲያው ተሸን የሆነ እንጠይቀዋለን ዮሐንስን ሰማይ ሄደን ምን ተሰማ ጻድቅ ሲባል የተብረከረከ ነገር ምናምን አይመስላችሁ? ወዲያው ያን ጊዜ ያን ጊዜ ጻድቅ የሚባል ወርድ ሲሰማ ጻድቅን ሁሉ አለ መፈጸም ይከፋናል። ምን ማድረግ ምን መፈጸም አጥንታችሁ ውስጥ ይግባ ምን መፈጸም መታወቂያችሁ ይሁን ምን መፈጸም ልጆቻችሁን ይውረስ ምን መፈጸም መታወቂያ ጽድቅን መፈጸም ጽድቅን የማይፈጽሙ ነገሮች በሙሉ ከምድር ላይ ይነቀላል። ጽድቅ ጽድቅ በሉ ንጹህ ነገር የማይወቀስ ነገር ደፋር የሚያደርግ ነገር አንተ ጽድቅ እኮ ማለት አረበ ኢየሱስ እንዴት ቀልዳለህ? ምንም ባታፈራ አፋ አይለጉምህም ጽድቅ። የሆኑ የተነካኩ ሰዎች መስራ ቤት ሄዳችሁ አይታችሁ ከሆነ ጥሩ የሚናገሩ ሰዎች ከተነካኩ አፋቸው ይቆለፋል ኮንፊደንሳቸው ሁሉ ይጠፋል። ለምን እንደሚጠፋ ታውቃላችሁ? ተደበላልቀዋል አሉ። አሁን እየመጡ ነው አንበሶች ለምንም የማይፈሩ እኔን ያርገኝ ካልክ ይሆንልሃል። ስለዚህ ከኢየሱስ ጋር መገናኘት ዮሐንስና ኢየሱስ ማውራት ደስ ሲል ከኢየሱስ ጋር ማውራት እሴና ፈቆሰዋል። ከኢየሱስ ጋር ልጄ እንዲያርክ በዚህ ግባ እዛ ጋር የኢትዮጵያ ጣላት አለ እዚህ ጋር ጎረቤት ላይ እንዲህ ሲሞት አይቻለሁ ምናምን በቃ ወሬ ከኢየሱስ ጋር ያማረሰዋል። ዛሬ በተኛበት ሰዓት ይውግባ አሜን። እ ላሽ አርጎ ገና አልጋ ላይ እንደወደክ ጨለጥ አርጎ ሚወስድን መንፈስ መጥቼልሃል። አንዳንዱ እኮ አንተ ገና ከሳሎ ወደ መኝታ ቤት እስኪሄድ ድረስ አምሮን ሁሉ የእንቅልፍ መንፈስ አደንዝዞት ቁጭ ብሎ ቴሌቪዥን እያየ ቆይ 4 ሰዓት 5 ሰዓት ድረስ ቁጭ ብሎ ድሮ የሆነ መዝሙር ነበር የሆነ ኢትዮጵያ ሚላ ለመሰል ልጅነቴ ላይ አቋዋል በልጅነቴ ነው ማቋ 5 ሰዓት የሆነ ሲዘጋ አሁን አይዘጋ ማን አረቡ አለ ምን ዋል ወግቼልሃል። አሁን ሚዘጋም ቴሌቪዥን የለም አለ ሚዘጋ የለም ጌታን እኮ ምን ድሮ በልጅዮኛ አቃል ሚዘጋል በቃ አልቋል። እሺ የሆነች መዝሙር ታመጣና በቃ ቪጂ ትላል ድርግም አርገን ነው ምን ሄደው አሁን ድርግም አርገን ምን ሄደው ስለሌለ ቆጭ ብለ ረጅም ሰዓት ቆጭ ብለ ልክ የሆነ ሲሰለች ውስጥ ድንዝዝ ሲል ልክ ትገባና አንዳንዱ ማይነቀልም ሁሉ አለ እዛው ራሱ እየዘመረ ወይ እዛው እየዘፈነ ብቻ የሆነ ነገር ያደርግ ሶኬት መንቀል ሁሉ ማይችል ታቃለ ከሶፎ እየግዱን ይነሳና ይሄድና አልጋ ላይ ከናቃጭ ሸው የሚያደርግ መንፈስ መትቼላ አሜን። ምን ነው አሜን ብትል አሁን እውነት ከዚህ ነፃ ናችሁ? እሺ እውነት ልክ ነሽ እግዚአብሔር እንደው ይሄ መገፈፍ አለበት ምትሉ ሰዎች ግድ የላችሁ በጌታ ግድ የላችሁ። ይታየኛል አንሶላ እየገፈፉ ከአባ ጋር የሚያወሩ ዛሬ ማታ መንፈሳዊ ዓለም ላይ ትገባለህ። ጽድቅ አጥንቱ ሲከረከርልሃል የእግዚአብሔር ዓለም ናፍቆት ይወርሳል። አሜን። አማይካላ ማኔ ባላይ
ቀኝ ከፍ አርግና የእግዚአብሔር ዓለም በለኛ በህይወቴ ላይ ከዚህ ቀን ጀምሮ ይለቀቃል። ጽድቅ ያለበት የእግዚአብሔር ዓለም፣ እውነት ያለበት የእግዚአብሔር ዓለም፣ ህይወት ያለበት የእግዚአብሔር ዓለም፣ መከናወን ያለበት የእግዚአብሔር ዓለም ዛሬ ይሆንልሃል። ዛሬ ይወርቀብሃል። አዞላ አንገፈ ነው የምትነሳው። እምቢ ነው የምትለው። አለመጸለይን እምቢ ነው የምትለው። አለማንበብን እምቢ ነው የምትለው። አለመቀደስን እምቢ ነው የምትለው። አማይ ካለ አማን ይበላል። ጽድቅ በለኛ መታወቂያን ይለወጠልህ። የእግዚአብሔር ጽድቅ ጽድቅ ባለ ጊዜ ዮሐንስ ምን አለ? ተሸነፈ። ስለዚህ አንዳንዶቻችሁ አሁን ገና መኝታችሁ ልትሄድ ሂድ፣ ጌታ ይገስጽ፣ በርከክ አብራታ ካፑርታ አብራሻ ካታያ አባ ምትላለ አባ ብለህ መጮህበት መንፈስ ነው የገባህበት። ይህ አደንዛዡን መንፈስ ወግቼልሃል። ከሆናችሁ ዘር አድርጋችሁ ስትጮህ ነው የሚያምርብህ በሉ። ተከናንበህ ስትተኝ በሉ ብትቶ ነው የምትለብሰው። መጽሐፍ ቅዱስ የእንቅልፍ ብዛት የተቦጫጨቀ ልብስ እውነት ውሸት? ስለዚህ እኔ አሁን የሆኑ ሰራዊት እያየሁ ጨክኖ የሚነሳ ወረሳ መልብራ አብራዳ ካያ ቀኝ ላይ የወጣውን ምታ፣ ግራዬን የሚነካ ልጆቼን ፒዝና አጥ ይሳ ዛሬ ይውደቅብህ። ይሄ የመለኮት ዓለም እሳቱን ይልቀቅብህ። ስለዚህ ዮሐንስ ጽድቅ ሲባል ተሸነፈ። አንዳንድ ሰው ስለ ጽድቅ ሲሰበክ ኖርማል ነው፣ አንተ ምንም አይመስልም፣ የሙከራ ህይወት ስለሆነ ነው። አንዳንዶቻችሁ ዛሬ ከሙከራ ህይወት ትወጣላችሁ። ጽድቅ በሉ እስቲ መታወቂያ ይሆናል። እኔ እንዲቀና ነው መሰላችሁ ጌታ። አንዳንድ ሰዎች ልክ እያወሩ እያለ ይመጣ፣ አረ መጣች፣ አረ መጣ መጣ እንዳታው እረ ኢየሱስም እንዴ አይነ ነገ እንዳትናገሩ እሱ ከሄደ በኋላ ባጭ ባጭ አርግ። ሌላ ትንቢት የለኝም። ምክንያቱም አንተ የጽድቅ ወጋኝ ከሆንክ፣ አንተ የእውነት ወጋኝ ከሆንክ በገባበት ቦታ እግዚአብሔርን ትገልጠዋል። መስሪያ ቤት እግዚአብሔርን ትገልጠዋል። ጎረቤት መካከል እግዚአብሔርን ትገልጠዋል። ሰፈር ላይ እግዚአብሔርን ትገልጠዋል። ትዳር መካከል እግዚአብሔርን ትገልጠዋል። መቼ የጽድቅ ሰው ስትሆን ብቻ። ስለዚህ ጽድቅ ሲባል ዮሐንስ ተሸነፈ። የዚያንም ጊዜ ምን አለለት ይላል? ፈቀደ። ተገናኙ። ማናማ? ዮሐንስና ኢየሱስ። ዮሐንሶች ተገናኛላችሁ። እኔ ያኔ ያኛውን ዮሐንስ እያወራሁ አይደለም ያለሁት፣ አፈ ታሪክ ታሪክ እያወራሁ አይደለም ያለሁት። ዮሐንሶች ትገናኛላችሁ። ዛሬ ማታ የማታውቁት የመለኮት ዓለም ትገባል። ባለ ራዮች ራያችሁ ይመለሳል። ህልመኞች ህልማችሁ ይመለሳል። ትላንትና እንዲህ ነበርኩ ያልከው ትላንትና እያወራ ዛሬ ባዶ ይሆን። ወንድሜ ምርኮክ ዛሬ ይመለሳል። እህቴ ምርኮክ ዛሬ ይመለስልሻል። እግዚአብሔር ይነሳላችኋል። ልክ ኢየሱስና ዮሐንስ ሲገናኙ የሆነውን ነገር ልንገራችሁ። የመጀመሪያው ወረድ ብላችሁ ታነቡ ምን እንደሆነ ታውቃላችሁ? ድምፅ ከሰማይ መጣ፣ በእርሱ ደስ የሚለኝ የምወደው ልጄ። ከኢየሱስ ጋር በተገናኛችሁ ቁጥር የእግዚአብሔር ድምፅ ሩቅ አይሆንባችሁ። በየትኛውም ሁኔታ ውስጥ ሁኑ፣ በሚመችም ሁኔታ ውስጥ ሁኑ፣ በማይመችም ሁኔታ ውስጥ ሁኑ፣ ብትፈልጉ ታክሲ ውስጥ፣ ብትፈልጉ በእግራችሁ፣ ብቻ የትም ሁኑ፣ ከኢየሱስ ጋር የተገናኘ ህይወት ካላችሁ ለምትፈልጉት ጉዳይ የእግዚአብሔር ድምፅ ሩቅ አይሆንም። አማኝ ካለ አሜን ይበለኝ። ስለዚህ ከኢየሱስ ጋር የተገናኘ ሰው የመጀመሪያ በረከት በጎቼ ድምፄን ይሰማሉ። የእግዚአብሔርን ድምፅ መስማት አንዳንድ ሰዎች እንቆቅልሽ ነው የሚሆንባችሁ። እግዚአብሔር ተናገረኝ እኮ ብሎ ሰው ሲነግራችሁ ወይ ሰው ሲያወራላችሁ በየት አልፎ እንዴት ሚሉ ሰዎች አላችሁ።
እንዴት ከሚልና ቤት በኩል ከሚል ጥያቄ ለማምለጥ ከፈለጋችሁ ከኢየሱስ ጋር አርጉ ውሏችሁን። ጽድቅ ባለበት ምን ማለት ነው? ከኢየሱስ ጋር መዋል ማለት ኢየሱስን አግኝቶ አብሮ ሸቡና ኖ ጽድቅ ባለበት፣ እውነት ባለበት፣ ቅድስና ባለበት፣ መጽሐፍ በሚፈቅደው የህይወት ዘይቤ ውስጥ በመኖር ከኢየሱስ ጋር መሆን ይቻላል። ከኢየሱስ ጋር በተገናኘ ቁጥር ምን እንደሚበዛል ታውቃለህ? ድምጽ ይበዛል። ዘኪዮስ ሉቃስ ወንጌል ምዕራፍ 19 ላይ ራሱ አንብቡ። ረጃጅሞች ትልልቆች በቀላሉ ከኢየሱስ ጋር ሲገናኙ አጭር ስለነበረ ስላቃተው ወደ አንድ ሾላ ሮጠና ይላል፣ እዚያ ስፍራ በደረሰ ጊዜ የሚል ቃል አለ። ኢየሱስም አሻቅቦ ምን አደረገው? አየውና የሚል ቃል አለ። ዘኪዮስ ሆይ ዛሬ በቤት እውል ዘንድ ይገባኛል ሲለው ወዲያውም የሚል ቃል አለ ፈጥኖ ምን አለ? ወር የማን ድምፅ ሰማ? ዛሬ ድምፁን መስማት ይሆንልሃል። እግዚአብሔር ድምፅ የናፈቀ እርግጠኞች ናችሁ? ውሏችሁ ከኢየሱስ ጋር ይሆን። ከራስ ውሎ ውጣ፣ ከራስ አጀንዳ ውጣ፣ ከራስ ፍላጎት ውጣ። ተሸነፍለት፣ ተገኝለት፣ አቁም የራስን ሩጫ። እኖርልሃለሁ በሉት እስቲ። ሲበና አብርሃም ዘመን የነበርክ ጌታ፣ በነ ጳውሎስ ዘመን የነበርክ ጌታ ሊክ ልወቅክ በሉት እስቲ። ራሱን ይገልጥላችኋል። ስለዚህ ከኢየሱስ ጋር የመገናኘቱ ውጤት የመጀመሪያ ምን እንደሆነ ታውቃላችሁ? ድምፁን ነው የሰማው። እነሆ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው። ስለዚህ ከኢየሱስ ጋር ስትገናኙ የድምፅ ሩቅ አትሆኑ፣ አትሳሳቱ። ስንቶች ተሸወዳችሁ? ስንቶች ቆሰሉ መሰላችሁ? ድምፁን ባለመስማት በስንት ነቢያቶች ተሸወዳችሁ መሰላችሁ? እውነት ይልቁም ነግራችሁ ነቢይ እንዳይሸውድ ትፈልጋለህ? እንደኔ አይነቱ ቆሞ እንዳይሸውድ ትፈልጋለህ ወይ? እዚህ ፈልጋለሁ ሚል ከኢየሱስ ጋር ተገናኝ። ዲዘርነት አደርጋል። ዝም ብለህ ባስሮጣ ሁሉ አትሮጥም። ዲዘርን ኖ ይሄ ከስጋ ነው ትላለህ። እቺ ከእንትናት ከእቺ እቺ የጋንጮና ትላለህ። ያ ትላለህ በቃ ወኩም በቃ እንትንክ ራሱ በቃ ይሁን ኮንፊደንስ ራሱ ይህ በምንም ማትበገር ጢም ያልክ በቃ ለምስትል ከሁሉ የሚበልጠውን የእግዚአብሔር ድምፅ አብሮካል። የእግዚአብሔር ቃል ሲናገር የእግዚአብሔር ድምፅ ሊባኖስ ምን ያደርጋል? ያናውጣል። ምድረ በዳውን ያናውጣል። ዝግባውን ምን ይላል? አተ ዛሬ ይቆረጥልሃል። ደባል ደባል በሽታ ምናምን ምናምን ድምፅ በኢየሱስ ስም ይሆናል። ድምፅ ካልሰማሁት የእግዚአብሔርን ድምፅ መስማት አለብ መስማት አለብሽ መስማት አለብ። ትዳር እንዳይበላሽ፣ ህይወት እንዳይበላሽ በእግዚአብሔር ድምፅ ውስጥ የእግዚአብሔር ፍቃድ ታውቃለህ። በእግዚአብሔር ድምፅ ውስጥ የእግዚአብሔርን ፍላጎት ታውቃለህ። በእግዚአብሔር ድምፅ ውስጥ እግዚአብሔር የቱጋን መቀመጥ እንዳለበት ይጠቁመሃል። መጽሐፍ ቅዱስ እኮ የሚሰማኝ በርካታ አጂያታ ምንም እኮ የለውም ቤቱ ምንም የለው ኪሱ ምንም የለም ምናምን ገደስ ረጋ ያለ የሰከነ ተዚህ መጀመሪያው ከኢየሱስ ጋር የመገናኘቱ ውጤት ድምፁን ነው የሰማው። በእርሱ ደስ የሚለኝ ነው የምወደው ልጄ ነው እርሱን ምን በሉት ስሙት። በማንም መሸወድ አልፈልግም ከዚህ በኋላ የምትሉ ሰዎች አላችሁ። እግዚአብሔር ዛሬ ማታ በተኛችሁበት ሰፈር ያቺ ትንሿ ቤታችሁ ላይ መጥቶ ድምፁን ያሰማችሁ። ዛሬ ድምፅ ስማ ብዬ ነው የምጸልይልህ። አሜን ታው አሜን በለኝ። እኔ አለ ድምፅ ስማ፣ የአባትህን ድምፅ ስማ። አባ ያልከው ጌታ እነሆኝ ብሎ ድምፁን ያሰማ። ስለዚህ ድምፅ የእግዚአብሔር ድምፅ
የእግዚአብሔርን ኃይል ምናውቀበት ነው የእግዚአብሔር ድምጽ። ችሎታውን የምንደርስበት ነው የእግዚአብሔር ድምጽ። ያለ ምንም ነውጥ ያለ ምንም ግራ መጋባት አርፈን እንድንቀመጥ የሚያደርግ ነው የእግዚአብሔር ድምጽ። ስለዚህ ዮሐንስና ኢየሱስ ከተገናኙ በኋላ በዮሐንስ ህይወት ላይ የሆነው ነገር የመጀመሪያው ምን ሰማ ይላል ድምጽ፣ ሁለተኛው ደግሞ ምን ሆነ ይላል ሰማይ ምን አለ ይላል ተከፈተ። በዝግ ሰማይ የሚኖር ሰውና በተከፈተ ሰማይ የሚኖር ሰው ይለያል። በዝግ ሰማይ የሚኖር ሰው እየበላ ይራባል፣ ለብሶት ይበርደዋል፣ እየቆጠረ ባዶነት ይሰማዋል። ዝግ ሰማይ ላይ ነው። በምናምኖች እየቆጠረ እኮ ሰማይ ዝግ ነው በሱ ላይ። ይሁ ደግሞ በተከፈተ ሰማይ የሚኖር ኪሱ ላይ የሚንቀጫቀስ ሳንቲም ነው ያለው፣ እንደሱ ግን ጀግና የለም። አማይ ካለ በደንብ አሜን ይበላይ። ሰማይን የሚዘጋብ መንፈስ ይመታ። ሰማይ ሲከፈት በሉ ሲ ምን ይሁንላችሁ። ሰማይ ሲዘጋና ሲከፈት በጣም ልዩነት አለ። እግዚአብሔር ሰማይን በዘጋ ጊዜ በኤልያስ ዘመን ሰማይ ዝግ ስለነበረ ምድር ሁሉ በድርቅ ተመታች። የማይበላ ነገር ነው ሰው የሚበላው ሰማይ ሲዘጋ። ድርቅ ነው የሚሆነው ሰማይ ሲዘጋ። መቅበዝበዝ ነው የሚሆነው ሰማይ ሲዘጋ። ባዶነት ነው የሚሆነው ሰማይ ሲዘጋ። ሰው ሁሉ በረሃብ በጉስቁልና በመከራ ውስጥ ነው የወደቀው። ምን ሲዘጋ? ሰማይ መዘጋት ማለት የእግዚአብሔር ዓለም የእግዚአብሔር ፕሮግራም ከህይወት ላይ ሲጠፋ ማለት እንጂ ድርቅም ጭልም የሚለው አይደለም። ዝም ብለህ ስትበላ ስትጠጣ ስትወጣ ስትገባ በቃ ይሄ አለ አይደል ስርዓት። ነጋ ደግሞ ነጋ ሂድ ዥው አመሸግበት። ይሄ ስርዓት ውስጥ ብቻ ከሆንክ ኦልሬዲ በዝግ ሰማይ ነው ያለው። ያገኘው ነገር ከወር ወር ካላደረሰ ከባድ ነው። እግዚአብሔር በእናንተና በዘሮቻችሁ ላይ በእናንተና በልጆቻችሁ ላይ ሰማይን ይክፈት። አሜን። ሰማይ ተከፈተ። ይሄ የመገናኘት ውጤት ነው፣ የመፍቀድ ውጤት ነው። ስለፈቀደ ያን ጊዜ ለኢየሱስ ሐሳብ ዮሐንስ ምን አለ ፈቀደ። ስንቶቻችንን እግዚአብሔር ለሚናገረን ሐሳብ ራሳችንን እንፈቅድ? ታይ የተባልን ምን ገባ? ታው የተባልን ምን ይዝ? ስንቶቻችን ነን? አንድ የጨከነ አማኝ ካለ የቆረጠ አማኝ ካለ የእግዚአብሔር ድምጽ ዛሬ ማታ ያገኘዋል። ሰማይ በላዩ ላይ ይከፈተለታል። ስለዚህ ኢየሱስ እና ዮሐንስ ሲገናኙ ዮሐንስ ሲፈቅድለት በቃ ያልከው ይሁን ሚል ሰው እንዴት የታደለ ሰው መሰለህ? አልገባኝም ግን ጌታ ወይ ግን ያልከው ይሁን። ሚስጥሩ ግልጽ አይደለም ተምረከው እኮ ግን ያልከው ይሁን ሚል ሰው እንዴት የታደለ ሰው መሰላችሁ? የዚያን ጊዜ የእግዚአብሔር ድምጽ ይመጣለታል። የዚያን ጊዜ ሰማይ ምን ይልዳለታል? ይከፈትለታል። እግዚአብሔር ዛሬ በእናንተና በዘሮቻችሁ ላይ ሰማይ ይክፈት። አሜን። ድምጹ በእናንተና በልጆቻችሁ በህይወታችሁ ላይ ይምጣ። አሜን። ሁላችንም በእግሮቻችን ቆመን እንጸልያለን።